In history, Ethiopia is the only country where the Abrahamic religions converge. Ethiopia as a crossroads. ሰላም ጤና ይስጥልኝ የመንግዜ ሚዲያ ቤተሰቦች በየሳምንቱ ሐሙስ ወደ እናንተ የሚቀርበው መስተዋት የተሰኘው ዝግጅታችን ጀምሯል። በዛሬው መስተዋታችን በዩናይትድ ስቴትስ ሜሪላንድ ግዛት ቦልቲሞር ከተማ የሚገኘው አንጋፋው የዋልተር ሳርት ሙዚየም ይፋ ያደረገውን ኢትዮጵያ አት ዘ ክሮስሮድስ የተሰኘ የቅርስና የጥበብ አውደ ርዕይ እንመለከታለን። እንግዳይ የፖለቲካ ሳይንስ ምሁሩ ፕሮፌሰር ጌታቸው መታፈሪያ ናቸው። ፕሮፌሰር ጌታቸው ግብዣዬን ተቀብለው ስለተገኙ በጣም እያመሰገንኩ አውደ ርዕዩን የተመለከተ ጠቅላላ ያለ መረጃና ከአውደ ርዕዩ ጋር እርሶን ምን እንዳገናኙት ሁለት አጫጭር የቪዲዮ ክሊፖች ከተመለከተን በኋላ ይነግሩናል። Community advisory committee. So I had Ethiopian Orthodox priests, I have people like Aziz, I have nurses, I have artists who all come from the DMV area. All bringing their voices and helping guide me and sort of what should, story should be told. You'll see their work in the colors in the exhibition. I asked them what is the look, the feel of the exhibition. We work with design here at the museum, of course, and they said there should be a lot of light and there should also be the colors of the Ethiopian flag. So as you walk through the exhibition, there's the colors green, yellow, red as you go through, so you'll see that. So, they were absolutely instrumental, as was Dr. Gitacho, in really helping to shape this show and make it, I hope, something that can be a celebration of Ethiopian art and culture. So, and I always make the point that, in fact, we are all Ethiopian, even me, because the exhibition begins with me, so we all come from yeah, Lucy. Sure. Yeah. So, I don't want to replace them right now with these, and I have there's two crosses here. These come to us from our private collection, and I picked those two because I thought እን በጣም አመሰግናለሁ እግዚአብሔር ይስጥልኝ። ይህ አውደር ኤ እንግዲህ ቦልቲሞር ከተማ ውስጥ ዘ ዋልተርስ ሙዚየም የሚባል ውስጥ ነው የሚታየው። ዋልተርስ ሙዚየም ታሪኩ ከተቋቋመ 90 አመቱ ነው አሁን። ይህ የመጀመሪያው ብቻ ሳይሆን የዛሬ 30 አመት ኢትዮጵያ ዛዮን የሚባል እንደዚሁ ሌላ አውደ ርዕይ ነበር የዛሬ 30 አመት። ይሄኛው ግን በጣም በጣም ከፍ የሚያደርገው ካለፈው የ1700 አመት እድሜ ያላቸውን የቤተ ክርስቲያን የመስጊድ የቤተ እስራኤሎችን ቅርስ የሚያሳይ ዘመናዊም ደግሞ ወጣቶቹ የሚያሳዩትን ያካተተ 1700 አመት የፈጀነው አንደኛው፣ በዛ ላይ ደግሞ ብዛቱ 225 ገደማ የሚሆኑ መጻሕፍትና አልባሳት መስቀሎች እነዚህ ሁሉ የተገኙበት ነው እና ትልቅ አውደ ርዕይ ነው። ይሄ እንግዲህ መታየት ያለበት ነው ብዬ አስባለሁ። በጣም ነው ማመሰግነው። እንግዲህ እዚህ ጋር ያየው ነበር ኢትዮጵያ አት ዘ ክሮስሮድስ ይላል። የሚገራርሙ እንግዲህ ስለ ኢትዮጵያ ለማወቅ ባህል፣ ሃይማኖትን፣ ታሪክን የሚፈልጉን ሁሉ በአንድ ላይ ያካትትና በዚህ ሀገር ውስጥ እንዴት እንደዚህ አይነት ነገር መዘጋጀት ቻለ የሚያስብል ነውና እስኪ ስለ አዘጋጇም እርሶም እዛ ውስጥ ምንድነው የሚሰሩት የሚለውንም እሱንም ደግሞ ይንገሩን። ይሄንን አውደ ርዕይ ለማዘጋጀት 7 አመት የፈጀ ነው። ዶክተር ክርስቲን ምትባል እዛ ምትሰራ እሷ ለ7 አመት ሙሉ ስትታገል ነበር። አዲስ አበባ ኢትዮጵያ ትመላለሳለች፣ ብዙ ሰው ታገኛለች እና እቃዎቹ በሞላ ተሰብስበው እንዲመጡ ያደረገች የተጋች ሰው ነች። በዛ ላይም ደግሞ በውሰት ነው የመጣው ይሄ ቃ በነገራችን ላይ ተሰርቆም አይደለም፣ በውሰት በመንግስት አውቆት ነው የመጣው፣ ተመላሽ ነው። ይሄ ደግሞ ኢትዮጵያን በጣም በጣም አድርጎ ያስተዋውቃል። እና እንግዲህ ይህን 7 አመት ሙሉ ስትሰራ ከኢትዮጵያ ብቻ ሳይሆን አንዳንዶቹም ደግሞ ከዚሁም የመጡ አሉ፣ በተውሶ የመጡ አሉ። እነሱም ደግሞ ያከማቹት ይሄ ሙዚየሙ
والترس ميوزيوم የሚባለው ለብዙ ብዙ ያከማቸው የኢትዮጵያ ቅርስ አቅርሶችም ነበሩ በታሪክ ሲታይ ቺም መቤት ዶክተር ክርስቲን የክርስትናው ዓለም የአውሮፓ ክርስትና ዓለም ስልጣኔ ላይ ነው ትምርቷ እና ያሰባሰበችው ብዙ ብዙ ቃዎች አሉ ከኢትዮጵያ ጋር የሚመሳሰሉ የአርመን የግሪኮች ሌሎችም ሌሎችምና ይሄንን ያድርጋ ነው እንግዲህ ይሄንን ለዚህ ለይታ ይበቃው እንግዲህ እኔም ተጋብዤ በአማካሪነት ላይ ነው የተሰማራሁት ሁለት አይነት አማካሪዎች አሉ አንደኛው ህብረተሰቡን ወሚወክል በወንድማችን በአቶ አዚዝ የተዘጋጀ ወይንም እሱ የሚወክለው ህብረተሰቡን ህብረተሰቡን አሰባስቦ ምን ይደረግ ምን ይቀራዋል ይያሉ እየተነጋገሩ የሰሩት ነው እኔም ደግሞ ከመውራም በኩል እንደዚሁ የትምርት ቀጤንም በመጠቀም ምን መደረግ አለበት የሚባለው እየተወያየ ሰራን ነው ይህ በጣም ደግሞ ይህ አውደሪ በጣም በጣም ከፍታ የሚሰጠው በጣም ዳጎስ ያለ መጽሐፍ አውጥቷል የመጽሐፉም ስም ኢትዮጵያ አዝ አ ክሮስሮድስ የሚል ነው እዛ ውስጥም ብዙ ምሁራን የጻፉት ነው በየበኩሉ በየፊናው ስለ ደቡብ ኢትዮጵያ ስለ ሰሜኑ ስለ ምስራቁ ስለ እስልምናው ሃይማኖት በኢትዮጵያ ስለ ክርስትናው ሃይማኖት ስለ ቤተ እስራኤሎቹም እኔም ቤተ እስራኤሎቹ ላይ ጽፌያለሁ ምክንያቱም ጥናቴ እዛ ላይ ያዘነበለ ስለሆነ እንደዚሁም ደግሞ ስለ ካሪቢያኖች ስለ ራስተፈሪያንስ እንደዚሁ የተጻፉ አሉና በእውነት ራሱ በጣም በጣም በጥልቅ ኢትዮጵያን ታሪክ በአንድ ትልቅ ዳጎስ ባለ መጽሐፍ ውስጥ ያስቀመጠ ነው ማንኛውም ኢትዮጵያዊ ሆነ ሌላ ተማራማሪ ማንበብና በእጅ ውስጥ ማኖር ያለበት ዳጎስ ያለ መጽሐፍ ነው ብዬ ነው እንግዲህ የምናገረው ይሄንን ነው እንግዲህ የኔ አስተዋጽኦ የሌሎችም አስተዋጽኦ ይሄ ነው ዋናው ግን በአሁኑ ሰዓት ብዙ ብዙ አሜሪካኖች እየሄዱ አሁን ደግሞ የጥቁሮች የሚከበርበት ሳምንት ስም ወርም ስለሆነ የማርቲን ሉተር ኪንግም ጊዜ ስለሆነ ተማሪዎች ከዩኒቨርሲቲ ጀምሮ እየመጡ ሪሰርች የሚያደርጉበት የሚያዩት ሆኗል እና በቁንጽሉ እንዲያው ትንሿ ኢትዮጵያ ነች ማለት ይቻላል በነገርሽ ላይ ዛሬ ወይንም መጀመሪያ ቀን ቡራኬ የሰጡት እንዳጋጣሚ የቤተክርስቲያን ሰዎች ነበሩ በኔ ግብዣ የመጡ እዛ ላይ አባ መጋቢ አባ ገብረስላሴ የሚባሉ አባት ከኢየሩሳሌም ነው የመጡት እና ኢየሩሳሌም ስመላለስ ብዙ ጊዜ ማገኛቸው አባት ስለነበሩ እዛ በማየቴ በጣም ደስ አለኝ እና እኚህ በኢየሩሳሌም የምትሄዱ ሰዎች ስትሄዱ ገዳም ውስጥ አገኛቸዋላችሁ በጣም የተማሩ አስተማሪም ናቸው እና በዛ ሁኔታ ነው ያናገር የሚችለው እሺ እንግዲህ የቤተ እስራኤልን ጉዳይ በተመለከተ ስለ እርሶም ወደፊት ሰፋ ያለ ፕሮግራም ማዘጋጀው ይኖራል እና ልምዶን ያካፍሉናል ብዙ የሚነግሩን ነገር እንዳለ ይገባኛል እና እንደው ዛሬ ከዚሁ ጋራ ትንሽ ለመቆየት ያህል ማስታወቂያውን አይተን እንምጣና ተጨማሪ እንግዲህ ከማርች 3 ይቆያልና መሄድ የሚችሉ በሙሉ ሄደው እንዲያዩት ነው በዚህ አጋጣሚ መጋበዘው አንዱም የተዘጋጀው የፕሮግራም ለዚሁ ስለሆነ እንደው ስለቦታው ሌሎች ተጨማሪ መረጃዎችን ይንገሩንና አስከትለው በአማካሪነት ብቻ ሳይሆን ከልጆ ጋር መድረክ ተጋርተው እንደዚህ እንደምናየው ያቀረቡትም ነበርና ስለሱም እስኪ ጥቂት ያጫውቱን እሺ በጣም አመሰግናለሁ እንግዲህ ዶክተር ክርስቲን ነች የነ ያዘጋጀችው ምክንያቱም ሁለት ትውልድ
አንድ ላይ መጥቶ ቢወያይ የሚል ነው። እኔ ከወዲያኛው ትውልድ እሷ ደግሞ ካሁኑ ከወጣቱ ትውልድ ሆና እይታችንን ይህንን ሁኔታ እንዴት እንደምናየው ደግሞም በወላጆች መካከል ያለው ሁኔታ እንዴት ነው፣ ከስዕላዊ በኩል እንዴት ይታያል የሚል ነው። አንደኛ ልጄ በዩኒቨርሲቲ ፕሮፌሰር ነች፣ በአርትም ደግሞ ብዙ ወጣት ነች፣ ብዙ ልቃ ሄደች ነው። ስራዎቿም ደግሞ እዚሁ እንትን ላይ ይታያሉ። ይሄ ልዩ የሚያደርገው ነው። ምክንያቱም ቅድም እንዳልኩት ታሪካዊ የሆኑ 1700 ዓመት ጀምሮ የነበረውን ታሪክና የአሁኑም ትውልድ ደግሞ ምን እንደሚል የሚያሳይ ስዕል ነው በጠቅላላ ያለው። የጥንቶቹ እንግዲህ ዋናው በዛን ጊዜ በአውሮፓም ሆነ በሌላው ሜዲየቫል መካከለኛው ዘመን የሚባለው ሜዲየቫል ፒሪየድ ትኩረቱ ስዕሉ ሁሉ የሚሆነው በቤተክርስቲያን ላይ ነው። ሃይማኖትን ተከትለው ነው፣ ስለ ሃይማኖት ነው እንትን የሚሉት። የኢትዮጵያ ሁኔታ ከዛ አይለይም። በነገራችን ላይ ኢትዮጵያ አዘ ክሮስ ሮድስ የሚባለው ፖለቲካዊ ሳይሆን ኢኮኖሚካዊ ሳይሆን በሃይማኖት፣ በታሪክ፣ በቋንቋ ከሮማን ከግሪክ ዘመን ጀምሮ ከፐርሻኖቹ ጋር ከህንዶቹ ጋር ከአፍሪካም ጋር ከግብፅ ጋር በተለይም ደግሞ ከአርሜኒያ ጋር ያላትን ቁርኝነት የሚያሳይ እና እነዚህ ሁሉ መጥተው እንዲያው ጥቃቅን ወንዞች ተጠራቅመው አንድ ትልቅ ወንዝ እንደሚፈጥሩ ሁሉ ተጠቃቅሙ መጥተው ኢትዮጵያ ደርሰው ባህላቸውን ኢትዮጵያ ውስጥ አስገብተው ኢትዮጵያ ደግሞ ተቀብላ እንዳለች እነሱን ሳይሆን ኢትዮጵያዊ ያደረገችበት ነው። ለዚህም ነው ክሮስ ሮስ የተባለው እና የድሮውን አዲሱን ኒው ቴስታመንት የሚባለውን ዘ ኦልድ ቴስታመንት የብሉይ የአዲስ ኪዳንን አወሳስባ የተቀበለች። ምክንያቱም ታሪክ አለው ለዛ። ለምን ብሉይ ኪዳንን ተቀበለች የሚባለው በፊት ኢትዮጵያኖች ሃይማኖታቸው ሲያምኑ በንግስት ሳባ ምክንያት የይሁዲ ሃይማኖት ተቀብለው ነበረ። ከዛም ደግሞ የሰለሞን ግንብ ሲወድቅ በሮማኖቹ ሲወድቅ በዚያን ጊዜ ብዙዎቹ ወደ ኢትዮጵያ መጥተው ነበረ ወደ ሌላ በሀገር ፈልሰው እንደሄዱ እና ቤተሰቦቹን በዛ በኩል ነው መጡ የሚባለው። ያንን ተቀበለች። ክርስትና ሲመጣም ደግሞ በሶስት አራተኛው መቶ ክፍለ ዘመን ኢዛና ንጉስ ኢዛና ክርስቲያን ሲሆን እሱንም አንተውም ብለው አዲሱንም ኪዳን ብሉይ ኪዳንም አስቀምጠው አንድ ላይ ይሄዳሉ እያጣጣሙት እና ይሄ በጣም በጣም ሌላው ታሪክ በዚህ ላይ የሚኮራበት የለውም እንደዚህ አይነት ታሪክ። ለዚህ ነው የኢትዮጵያ ታሪክ የኢትዮጵያ ክርስትና ሃይማኖት ልዩ የሚያደርገው እና ያንን ያሳያል ይሄ ስዕል ይሄ ኤግዚቢሽን። በዛ በኩል ደግሞ ከዛ መጥቶ በአሁኑ ትውልድ ያሉት እንደ አንዳንድ የታወቁ ሰዓሊዎች አሉ። ለምሳሌ ታላቁ እስኩንድር ቦጎሲያን አለ። ሌሎቹም ብዙ ታሪክ ስዕል የሰሩ አሉ። የእነሱንም ያጣጣመ ነው። የነኚህ የአዲሶቹ ትውልድ በህሊና በእኔ ልጅም ያለው የአሁኑን ሁኔታ የሚገልጹበት ስዕል ነው ያለው። ለምሳሌ ኢትዮጵያዊነታቸውን ሳይለቁ የኢትዮጵያን ታሪክን አያይዘው የአሁኑን እይታ ለምሳሌ በዚህ በአሜሪካ ሀገር የሚደረገው የጥቁሮቹን ትግል የዓለምን ትግል ሁሉ የሚያሳዩበት ሁኔታ ነው እና ለዚህ ነው ኢንተርጀነሬሽን በትውልድ መካከል የተካሄደ ኤግዚቢሽን ነው ለማለት ይቻላል። እና እኔም እንግዲህ አንደኛው ትኩረት ለምሳሌ የትኛው ነው ደስ የሚለው ብባልም ተጠይቄም ነበረ በአንድ ወቅት የታሪክ የኢትዮጵያ ታሪኩ የቀድሞ የሺ ሰባት መቶዎቹ እና ከዛ በፊት የነበሩትም ቅርሳ ቅርሶች በጣም በጣም የሚገርሙ ናቸው። በዛን ጊዜ የጽሁፍ የመኪና ምናምን ስለሌለ ብራና ፍቀው አድርቀው ቀሰም እየፈለጉ ብዕር እንትን አድርገው ቀለማት ከየሀገሩ እየሄዱ እየሰበሰቡ ያንን አንድ ላይ አድርገው
ሲጽፉ ደቦ እጅ ጽፈታቸው ቋሚ ነው ምንድን ነው የቆመ ጽሁፍ የሚባላለ እና የቁም ጽፈት የሚባላለ እሷ ጥሩ አድርገው ቅሽን አድርገው ሲሰሩ እሱ ጊዜ በጣም እንደፈጀ ደግሞ ይሄ ትልቅ እውቀት ነው ማንኛውም ብዙ አፍሪካ ሀገሮች እንደዚህ ሊሉ አይችሉም ብዙ አውሮፓ ሀገሮች እንደዚህ ሊሉ አይችሉም ላቲን አሜሪካ ለምሳሌ በስልጣኔ በጣም በጣም ሄዱ ናቸው ግን ጽሁፍ ስለሌላቸው ታሪካቸው ዝም ብሎ ይቀራለው በሞኒመንት ላይ ነው የሚታየው አውሮፓም እንደዚህ አይነት የሚናገሩ ግሪኮችና ሮማኖችና ፐርዣኖች ናቸው ግብጾች ሊሆኑ ይችላሉ ግን ይሄ ኢትዮጵያዊ ቋንቋ ግዕዝን ቋንቋ ኢትዮጵያ አድርገው ፊደል አድርገው ያንን የሚያሳየው ወሰኔ ኮሰሮቭ ለምሳሌ ስራው በሙሉ በፊደላት የታጀቡ ነበሩ እና ያንን ሲሰሩ ደግሞ ያሁኖቹ ወጣ ብለው ካለፈው ወጣ ብለው ያለው ሁኔታ የሚያሳዩበት ምክንያቱም ስዕል ማለት አርት ማለት አንድ መልእክት የሚልኩበት ነገር መንገድ ነው እና ያዩት በህዝብ ማክር ያለው ሁኔታ ስለስልጣኔው ስለትግሎቹ ያን ሁሉ በስዕል መልክ ያንጸባርቁታል ልክ ሙዚቀኛ በሙዚቃ መልክ እንደሚለው ገጣሚ በግጥም መልክ እንደሚናገረው ያን ያሳዩበትና በጣም በጣም ግሩም የሆነ ስትን አውደር እይ ነውና ያንን ነው እንግዲህ ለማለት የሚችለው አው እንግዲህ ክሮስሮድስ የሚለው ሁልጊዜም እንግዲህ ኢትዮጵያ መንታ መንገድ ላይ ነች መንታ መንገድ ላይ ነች ሲል ብዙ ጊዜ የለመድነው ከፖለቲካው ጋራ በተያያዘ ስለሆነ ይሄኛው ምንድነው የሚለውን እሱን እንዲናገሩ ፈልጌ ነበር ጠቆም አርገውታል አዘጋጇም በተለያዩ ሚዲያዎች በሰጠችው ቃለ መጠይቅም ላይ ጋዜጦች ላይ እንደዚህ ያያዩ ነበር ምንድነው የሚለውን ነገርና ብዙ ሽፋን አግኝቷል ይሄ ዋሽንግተን ፖስትም ላይ እዚህ ላይ እንደምናየው ፋይናሊ ስዊፒንግ ሉክ አት ኢትዮጵያን አርት ይላል እዚህ ጋር ፕሪንስተን ዩኒቨርሲቲም ላይ እንደዚሁ ቪዚቲንግ ኢትዮጵያ አት ክሮስሮድስ ስለዚህ አውደሪ ብዙ ተዘግቧል በውጮቹ እኛንን ብዙ ያላልንበት እንጂ በሚያሳዝን ሁኔታ እና እዛ ላይ ምን ብላለች ኢትዮጵያ ኢዝ ካይንድ ኦፍ ዌር አፍሪካ ኤዥያ ኤንድ ዩሮፕ ካም ቱጌዘር እና አሁን የገለጹትን ነገርና በዚህ አይነት መልኩ እንደሆነ ኢትዮጵያ አት ክሮስሮድስ ሲባል በዚህኛው ትርጉሙ እንደሆነም እንደው ጨምሬ ለማለፍ ያህል ነው ከአምናው ፕሮግራም እስኪ ተወሰነ ላሳይና እንመለሳለን ደግሞ ግሩም ነው እንግዲህ አንድ ነገር ልበልዚ ላይ አሁን ያሳየቻቸው ሶስቱ መስቀሎች መሃል ያለው ከኢትዮጵያ ወጥቶ ማውቅ እነዚህን ቅርሳቅርስ ለማምጣት ብዙ ገንዘብ የተከፈለበት ኢንሹራንስ እና ይሄ ወደ 1700 አበር ገደማ የሚጠጋ አንደኛው እሱ ነው በጣም ልዩ የሚያደርገው መቤታችን ጋደም ብላ ነው ያለችው እና ጽሁፎች አሉ በግዕዝ የተጻፉ አሉና
ይሄ ይሄ በጣም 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 ትልቅ ትልቅ ታሪካዊ የሆነ ነገር ነው። በነገርሽ ላይ ቀደም ብዬ አልተናገርኩም በጣም በጣም ይቅርታ አድርግልኝ አንቺን ይሄንን ፕሮግራም በማዘጋጀትሽ በጣም በጣም አድርጌ አደንቃለሁ። የኢትዮጵያ አምባሳደር ሆንሽ ማለት ነው። አንቺ የኢትዮጵያ የባህል አምባሳደር ሆነሽ እያስተዋወቅሽ ነው። እግዚአብሔር ይስጥሽ። ፕሮግራምሽም ደግሞ እግዚአብሔር ይባርክልን። አሜን። በጣም ነው የማመሰግነው። እኔም እንደው እንዴት መምጣት እንዳለባቸው ማየት እንዳለባቸው ተጨማሪ ማነቃቂያ የሚሆን ነገር ለመስጠት ምን ምን እንደያዘ ፕሮግራሙ እስካሁን ከጠቀስናቸው ውጪ በአካባቢ የሚገኙ አድማጭ ተመልካቾችን ማለት ነው ቦታው አድራሻውን እና እንደዚሁም ደግሞ ሌሎች ተጨማሪ መምጣት አለባችሁ ይሄም አለ የሚሉትን ነገር የጨምሩበት እስኪ። እሺ፣ እንግዲህ ይህ ቦልቲሞር ከተማ ውስጥ ነው የሚገኘው። 600 ኖርዝ ቻርልስ ስትሪት ቦልቲሞር፣ 600 ሰሜን ቻርልስ ቦልቲሞር ነው የሚታየው። ሚውዚየም እዛ ነው። የቆየ ሚውዚየም ነው። በጣም በጣም ትልቅ ሚውዚየም ነው። ኒውዮርክ፣ ፔንስልቬኒያ፣ እዚህ ምስራቃዊ አሁን ለምሳሌ ብዙ ከቨርጂኒያ እየመጡ ነው። እነዚህ አካባቢ ያሉ ሜሪላንድ፣ ቨርጂኒያ እና ዲሲ ያላችሁ ይሄ እንዲያመልጣችሁ አያስፈልግም። ሌላ ደግሞ ማለት የምፈልገው ልጆቻችሁን ይዛችሁ መምጣት አለባችሁ። ኢትዮጵያዊው ብቻ ሳይሆን ሌላውም ማየት አለበት። ይህ የኢትዮጵያ ቅርስ ብቻ አይደለም። በአንድ ጊዜው ተናግሬ ነበረ፣ ይህ የአፍሪካ ቅርስ ነው። ይህ የዓለም ሁሉ ቅርስ ነው። የዓለም ስልጣኔ አሻራ ነው ይሄ እና መታችሁ ልጆቻችሁ ብታስተምሩ አንድ ሰዓት ተኩል ሁለት ሰዓት ድረስ የሚፈጅ ነው። የጻፉ ልጆቹ ፎቶግራፍም እያነሱ እየተማሩ ቢሄዱ ትምህርት ቤታቸውም ሄደው ሊያስተምሩ ይችላሉ እና እንዲያው ይሄ የገዛ ታሪካችሁን ራሳችሁ ካላከበራችሁ ሌሎቹ እያከበሩ እናንተ ስትንቁት ወይም ሳታዩ ስትቀሩ በጣም ያሳዝናል እና አደራ አደራ ላለው እንግዲህ አንቺም እንግዲህ ጨምረሽበታል፣ በጣም ትመሰገኛለሽ። ይሄው ነው እንግዲህ የምለው። እሺ፣ ሌላም ቦታ እንግዲህ እንደዚሁ ትልቅ ኤግዚቢሽን አለ እና ኒውዮርክ፣ እሱንም ምን ይመስላል የሚለውን ቀንጭበን እናሳይና እዛም እንደዚሁ እንዳትቀሩ ማለት እንፈልጋለን። እስኪ ምን ይመስላል የሚለውን እናሳይ። ይህንን ይመስላል። ይህንንም ጋብዘናችኋል። እንደው ከመለያየታችን በፊት ግን ካገኘውኝ አንድ ቪዲዮ የእርሶና የልጆን እንደዚሁ አጭር ነገር የሚያሳይ መድረኩ ላይ እጋብዛቸዋለሁ አድማጮችን። ግን ከእርሶ ጋር ለመለያየት በመጨረሻ ሳልል ባላልፈው የሚሉት ካለ እሱን ይጨምሩልን። እሺ፣ እንግዲህ በዓለም ታሪክ ላይ አራት ስልጣኔዎች ነበሩ። የግሪኮች፣ የሮማውያን፣ የአክሱማይትስ፣ የፐርዥን አሁን ኢራን የሚባለው እና እነኚህ ሁሉ ሁላቸውም አሁን ግሎባላይዜሽን ዓለም አቀፋዊነት እንደሚባል ሰዎቹ ከአንድ ቦታ አንድ ቦታ የሌላ ቦታ እየሄዱ ስልጣናቸው ያስተዋውቁበት ያጋሩበት ነው። ኢትዮጵያ ውስጥ ክርስትና ሃይማኖትም ከሲሪያ መጥተው ነው ክርስትናን ያመጡልን እና ያ ትልቅ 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 ታሪክ ነው። ሌላው አሜሪካ እንደዛ ሊል አይችልም፣ ፈረንሳይ እንደዛ ሊል አይችልም እና
ይህንን ታሪካችን የሚያኮራ ማንነታችንን የሚያሳየን ምን እንደነበርን ባንጻሩ ደግሞ አሁን ምን ላይ ነን የሚለውንም ደግሞ ለትዝብት ጭንቅላላለው ለትዝብት ወዴትስ ይሄን ነው ከተባለስ ክሮስ ሮዱ አሁን ነው ወደ ፖለቲካሉ ዘውደውና ምክንያቱም ፖለቲካል ሳይንቲስት ልሆንኩ እና እንደዛ ነው ሪሊ ኢትዮጵያኖች በዚህ ላይ ተግተን ማስተዋወቅም አለብን ትንሿ ኢትዮጵያ ዘመታለች እንግዲህ ማስተዋወቅም አለብን ተመልሶ ሄዳል የቅርስ እንዳለ ልበውሰት የመጣውም ይመለሳል ለባለቤቶቻቸው እና ይሄንን ነው ማስተላልፈው ጨርሻለሁ እግዚአብሔር ይስጥልኝ እሺ እኔም በጣም ነው የማመሰግነው ስለነበረን ቆይታ በሌላ ፕሮግራም እንደተከስኩት በተለያዩ ጉዳዮች እንገናኛለን ለዛሬው ግን እጅግ በጣም አመሰግናለሁ እኔም አመሰግናለሁ እግዚአብሔር ይስጥልኝ Okay, thank you very much, Christine. Thank you for all of you coming here this afternoon. As Christine said, I'm a professor of political science, and I teach international relations, relations between states, nations. And then in this, I also teach about globalization, the convergence of societies, countries, market, trade, and all of this. So the theme of this museum. Every day, I'm so grateful that I get to do this work because at the end. እሺ እንግዲህ ለጋበዛችሁ ሞክሬ ነበር ድምጹ አይሰማም ፕሮፌሰር ጌታቸውና ልጃቸው ሊና ያደረጉትን ንግግር ውይይት በጥያቄና መልስም ደግሞ ሲሰጡ የነበሩትን አስተያየቶች የተመለከቱ ቪዲዮዎች ናቸው ለመቀንጨብ የሞከርኩት በጣም የሚገራርሙ ነገሮች ነበሩበት ያው ድምጹ ትንሽ ስለማይሰማ ነው ብዙ ማስኬድ ያልፈለኩት ለምሳሌ ልጆችን ዶክተር ሁን እንዲሁን እንደዚህ ስለሚባለው አይነት ጫናና በእነሱ በኩል የነበረው ምን ይመስል ነበር አስተዳደጋቸው በተለይም ደግሞ ባለቤታቸው ወይንም ደግሞ የልጆቹ እናት ምን አይነት ሚና ነበራቸው የሚለውንም እንደዚሁ የተናገሩበት ነው ምንም አይነት ነገር ሆኑ ያንን ነገር ግን በደንብ ስሩት የሚል እንጂ ይሄንን ሆኑ ያንን ሆኑ አይነት ነገር ይባል እንዳል ነበር እንደዚሁም ደግሞ ልጃቸው ደግሞ ስለሙያዋ ስለምትወደው ሙያ ያላትን ስሜት በተመለከተ እንደዚሁ የገለጸችበት አይነት ነው ለማንኛውም እንግዲህ እዚህ ሙዚየም ተገኝታችሁ መጎብኘት የምትችሉ በሙሉ እንድትጎበኙ ጋብዛችኋለሁ ራሴን ጨምሮ ነው የምጋብዘው መመልከት ማየት እንደዚህ አይነት ነገሮች በአቅራቢያችን ሲኖሩ ይኖርብናል ማይገኝ እድል ስለሆነ የኢትዮጵያን አርት ባህል የተለያዩ ስለሀገራችን ማወቅ የሚገባንን ነገሮች በዚህ በሰው ሀገር ባለንበት እንድናገኝ የሚያደርግ አይነት አጋጣሚዎችን ማለፍ የለብንም ይሄ ማስታወቂያ በነገራችን ላይ በሞንጎምሪ ካውንቲ እና ቦልቲሞር አውቶቡሶች ላይም እንደዚሁ ታዩታላችሁ ይሄንን አውደር እየተመለከተ ማስታወቂያ ማለት ነው ምናልባት ስለማስታወቂያው ማነው ስለፕሮግራሙ ግን ከዚህ ቀደም ያልሰማችሁ ብትኖሩ በዚህ ፕሮግራም እንድትሰሙና እንድትሄዱ በማሰብ ነው ያዘጋጀሁት እንደው ግን አዘጋጇ ስለዚህ ፕሮግራም ምን ትላለች የሚለውን ጥቂት አድምጠን እንመለስና የመሰነባበቻ ደግሞ አስተያየቴን አክዬበት እንለያያለን
My study of Ethiopian art goes back about 2 decades. I was exposed to it in graduate school. I had no idea about the cultural production in Ethiopia. And I happened to take an African art course that exposed me to it. And my mind was kind of blown because I was studying manuscripts in Europe from the same time period. And they were both doing very similar things. So that kind of got me started. And I've always try to keep my foot in the world of Ethiopian studies and to think about how we could present it to the public. So coming here to the Walter 6.5 years ago meant that I was entering a collection of over 200 Ethiopian objects that we have in our permanent collection. So that is very unusual for most museums outside of Ethiopia, and also a way to kind of think about how we can present it in a slightly different way. So one of my textbooks in graduate school was African Zion, which was actually an exhibition that we did back in 1993 here at the Walters. And it was the first exhibition to really expose American audiences to Ethiopian art. And so that was my textbook, learning about Ethiopian art. It was a great survey. African Zion really treated Ethiopia in a very isolated way, and Ethiopia was anything but isolated during its entire history. So I was very interested in seeing the connections it made with other cultures that surrounded it. So cultures across the Red Sea, Saudi Arabia, going up the Nile to Egypt, the Mediterranean, going into Europe, also going across the Indian Ocean to the Indian subcontinent. So that for me was a great jumping off point to think about the Walters collection, because not only do we have an incredible Ethiopian art collection, we have an incredible global collection. So a lot of that story I could actually tell through our own collection here at the Walters. But there were also some limitations. So the Ethiopian art we have here at the Walters is mostly Christian art. So Ethiopia was one of the first Christian nations on the planet, starting in the mid-4th century CE. And so that worked really well in terms of collecting and adding it to our collection. But the story is much bigger when you really get down to learning about Ethiopia. So I had to call upon other institutions that had holdings of Ethiopian Islamic art, Ethiopian Jewish art, art from the south of Ethiopia. And so that was one way to really kind of expand the story and tell the whole story. So that's kind of when you talk about checklist building, that's kind of what we do as curators. We work with what we have to hand, and then we sort of fill in with other things that might really tell the full story. And it's incredible to see how this very rich culture is being expanded upon and making those connections of historical works with the contemporary. And I'm wondering if you can speak a little bit about that dialogue that is being created in this exhibition. Yeah, so that's another area that I also had to delve into from elsewhere, because as you know, we don't typically collect a lot of contemporary art, but I think for Ethiopia, it's really important to look at artists who are working today, because many of them are actually looking back to historical Ethiopian art, and they're really thinking about some of the themes, the subjects, even the color palette that they were using in these historical periods. So it was really important for me to bring in some artworks by contemporary artists and also to show them side by side with the historical works. So that, I think, has really not been done before. And so I'm excited for visitors to see that. And also, we reached out to a contemporary artist. So Sade Makonnen, who's a local born and raised in Washington, D.C. artist, and she is both an artist and also a curator. So we called upon her to kind of think about what is really going on in Ethiopian contemporary art and to incorporate some of her thoughts into the labels in the exhibition on the contemporary pieces, and to just get her perspective as growing up as an Ethiopian American here in the U.S. and coming from immigrant parents from Ethiopia. Yeah, the general. እንግዲህ እንደዚህ ያለ ይቀጥላል አርቲስት ጸደይ መኮንንን ጨምሮ የተለያዩ የሀገራችንንም የውጪ ሰዎችንም ኢትዮጵያን የተመለከቱ የተለያዩ ስራዎችን ታያላችሁ። በጣም እንደምትደሰቱበት ተስፋ በማድረግ ነው እንግዲህ መጋብዛችሁ። ዶክተር ክርስቲን ሻካ ካደረገችው ቆይታ የቀነጨብኩት ነው ከዋልተርስ አርት ሙዚየም ጋር ማለት ነው አሁን ያደመጣችሁት። እንደው ስንለያይ ለመለያያ የሚሆን ደግሞ እንደዚሁ አንድ ቪዲዮ ጋብዛችኋለሁኝ። በዩኒቨርሲቲ ኦፍ ሜሪላንድ ኮሌጅ ፓርክ ተካሂዶ የነበረው ያረሪ ማህበረሰብ ዝግጅት ውስጥ ነው ቀንጭቤ የምጋብዛችሁ። እንግዲህ እንደዚህ አይነቶቹ ነገሮች በውጪ ያለን ኢትዮጵያውያን እንዴት አይነት ዝግጅቶች አሉ፣ እዛ ላይስ ምን አይነት ተሳትፎ ልናደርግ ይገባናል የሚለውና እንደዚሁም ደግሞ አገር ቤት ላሉ አድማጮችም ደግሞ እኛም ጋር እንዲህ አይነት ነገር አለ፣ ይሄን እያየን ነው፣ ይሄን እያደረግን ነው ለማለትም ጭምር ነው እንደ ድልድይ ሆኖ ለማገናኘትም ጭምር ነውና የሚሰሩት። እንድትመለከቱ ላይክ ሼር እንድታደርጉ ሰብስክራይብም ያላደረጋችሁ ሰብስክራይብ በማድረግ ደግሞ እንደዚሁ
በተለያየ አይነት መንገድ ድጋፋችሁን እንድታደርጉ ለሚዲያችን ጥሪ አቀርባለሁኝ። የጎፈንድሚ ሊንካችን ከታች ተያይዟል። በዘልና በካሻፕ በ703-475-6309 እገዛችሁ አይለየን። የተሻለ ለመስራት ይረዳናል ያልኩኝ በተቀስኩት ቪዲዮ ከዚህ ቀደም ቀርቦ ከነበረው የሐረሪ ማህበረሰብን የተለያዩ ባህሎች ከመያሳየው ማለት ነው በዩኒቨርሲቲ ኦፍ ሜሪላንድ ኮሌጅ ፓርክ ከሱ ቀንጭቤ ጋብዣችሁ እንሰነባበታለን። Thank you.